ሰላም ሰላም፣ እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አመሻችሁ የቻናሌ ተከታታዮች፣ እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ለማታቁኝ ጽጌ ቲዩብ ነኝ። ዛሬ ደግሞ ይዤላችሁ የመጣሁት የሁላችሁ ይህን ጋዜጣዎች እንዲጠቅልለን አድርቄ እንዴት አድርገን እሳት ማቀጣጠያ እንደምጠቀም ነው። ምክንያቱም በየቦታ ጋዜጣ ሞልቷል። እዚህ እንደዚህ ነው ያዘጋጀሁት ማለት ነው። በቅድሚያ ምለው ሰላም ለአገራችን ከመከራና ከስቃይ በቃች ይበለን ብዬ ይኸው ወደ ስራ እንሂድ። ይኸው እዚህ ማሳያችሁ አሁን ብርድ ስለጀመረ እሳት ማቀጣጠል ሳለብን ይኸውላችሁ እንደዚህ አድርጌ ጠቅልዬ አድርቄያለሁ። እንዴት እንዳደረግኩት አሳያችኋለሁ። እንዲህ አድርጌ እንዲህ እናቀጣጥላለን ማለት ነው። ይኸውላችሁ አሁን እንደዚህ ሆኖ እሳቱ ከተቀጣጠለ በኋላ እንጨት እንጨምራለን ማለት ነው። ያው እንዲህ እናደርገዋለን። እንደዚህ ጠቅስ ይጠቀለል ስለደረቀ ራሱ እንደዚህ ተዋለው ማለት ነው። ያው አሁን እሳቱ እየተቀጣጠለ ነው ያለው። እዚህ እንጨት አለኝ። እንጨቶቹን ነውና ከዛ ያው አየር እንዲወጣ እንድንተዋለን ማለት ነው። ይኸውላችሁ ይኸውላችሁ እንደዚህ አድርጎ እናቀጣጥላለን ማለት ነው። አሁን ጋዜጣውን እንዴት አድርጌ እንደሰራሁት አሳያችኋለሁ። ያው የሚያስፈልገን ነገር ያው ጋዜጣ፣ ይሄ ባሊ እና ድንጋይን ያስፈልገናል። ከዛ ውሃ ነው የሚያስፈልገን ማለት ነው። ጋዜጣውን ይኸውላችሁ እንዲህ እያረኩኝ አጥፌ አጥፌ እንደዚህ አድርጌዋለሁኝ። ከዛ በኋላ እንዲህ እያረኩ ባሊ ውስጥ ከተዋለሁ። ያው እንዲህ እያረኩ እዚህ ላይ ስንደረድር አንዱን እንዲህ ካረግ ነው፣ ይሄኛው ደግሞ በእንደዚህ በእንደዚህ እናደርገዋለን ማለት ነው። እየተጫን እንዲህ ነው የምናደርገው። ያው እንዲህ፣ ከዛ ደግሞ ይሄኛው ደግሞ በእንደዚህ እያረግን እያስተካከል እናደርገዋለን። እንደዚህ ያደረግኩት አይደለ? ከዛ ውሃ ይሞላል ማለት ነው። ውሃም አሁን አያችሁ አይደለም? እንደዚህ እንሞላና ድንጋይ እጭንበታለሁኝ። እንዲያርጌ እንዲሆናል ማለት ነው። ለአንድ ሌሊት እንተወዋለን ማለት ነው። በደንብ እንዲበሰብስ የሁላችሁ ለ24 ሰዓት እንደዚህ ተዘፍስፎ አደረ ዋለ። አሁን እንዴት አድርጌ እንደምጨምቀው አሳያችኋለሁ። እንዲህ እያደረግን አሁን እንዲህ እናደርጋለን። የሆነ እንጨት እናይዛለን። ከዛ እንዲህ አድርገን ለእጃችንም ስፖርት ነው። ይሄ አሁን የምጠቀመው አሁን ብርድ ሊጀምር አይደለ? በረዶ ሲጥል እኛ እንጨት እናቀጣጥላለን፣ ቤት ማሞቂያ ማለት ነው። አሁን እሳት ለመቀጣጠያ ይሄን እናደርግና ከዛ እንጨት እናደርጋለን ማለት ነው። ያው ሲደርስ ጊዜው አሳያችኋለሁ። አሁን ግን ፀሐይ ስላለ ማድረቅ አለብኝ። ይሄን መድረቅ ስላለበት አሁን መዘጋጀት ያለበት ማለት ነው። በኋላ ፀሐይ የለማ ያው ይሄ ጋዜጣ አሁን
አገራችን ብዙ ነገር ይጠቀምበታል፣ ስኳር ምናምን ይጠቀልልበታል። እዚህ ግን ይጥሉታል። አሁን እኔ ደግሞ ሰብስቤ እንዲህ አድርጌ የእሳት መቀጣጠያ ያደርጓለሁኝ። አንድ ሁለቱን ወይም ስትከቱ እሳቱ ልክ ሲለኮስ እንጨቱን ላዩ ላይ ታደርጉታላችሁ ማለት ነው። ያው የሁላችሁ እንደዚህ አድርጌ ጨምቄ እንዲህ አድርጌ አደርቋለሁ ማለት ነው። እያገላበጥኩኝ ፀሐይ ስላለ እንዲህ አድርቄ ከዛ እንዴት አድርጎ እሳት እንደሚያቀጣጥል ደግሞ አሳያችኋለሁኝ። ያው ገና ነው፣ ግን ያው ብርድ ሊጀምር ሲል ነው የምንጠቀመው። የሁላችሁ እንዲህን ስራ እንዲህ አረኩ ማለት ነው። አሁን የሁላችሁ እንደዚህ ይደርቃል። የሁላችሁ እንደዚህ አድርጎ እናቀጣጥላለን ማለት ነው። የሁላችሁ በስተኋላው እንደዚህ ነው። ከዛ ግንቡ ዙረን ይሄ ደግሞ እንደዚህ ነው ማለት ነው። የሁላችሁ ማለት ጋዜጣው እንዴት አድርጌ እንደጠቀለልኩት እንዳደረግኩት፣ ያው የዛሬ 2 ወር ነው ያደረግኩት። ጊዜውን የጠበቅኩት እንዴት አድርጌ እንደምናቀጣጥል አሳይ ነው። እሳቱ እንደዚህ ሲነድ ሙቀቱ በዚህ በቀዳዳዎች በዚህ ይወጣሉ ማለት ነው። ይሄ በዚህ በኩል ያለው ነው። በወዳኛው ደግሞ ላሳያችሁ። ያው በዚህ እሳቱ ያው ማሞቂያው ሙቀቱ በዚህ ይወጣል። ያው ስራዬን ከወደዳችሁት ላይክና ሼር ማድረጉን አትርሱ። እዚህ ላይ የሚላችሁ አገራችን ሰላም ያርግልን፣ የመጣብን መዓት እሱ ፈጣሪ አምላክ ያብርድልን ነው የምለው። ይኸው የዛሬ ስራዬ ይሄ ነው እላችኋለሁ። በሚቀጥለው ቪዲዮ እስክንገናኝ ደህና ዋሉልኝ።